ተናስተለን ወደ ፕሮግራማችን ተከታታዮች ዛሬ አለርት ሆስፒታል ከአየር ጤና ወደ አለርት ሆስፒታል ያመረው ገኛለው እስቲ ግቢው ምን ይመስላል ለመጀመሪያ ጊዜ ነው ያየሁት ያየሁትን ግቢው ምን እንደሚመስል እናንተም ማየት ከፈለጋችሁ ብዬ ነው እስቲ ወደ ግቢው ገብተን እንጎበኛለን መልካም ቆይታ ተመልካቾች አሁን ወደ አለርት ሆስፒታል እየገባው ገኛለው አለርት ሆስፒታል ለማታውቁት እንግዲህ በቆዳ ህክምና በጣም የታወቀ ሆስፒታል ነው እንደዚሁም የቲቪ ወይም በአማርኛ የሳምባ ነቀርሳ ህክምናም ተመላላሽ ህክምና በሰፊው የሚሰጥበት ሴንተር እንደሆነ ሰምቻለሁ ውድ ተመልካቾች ይሄ እንግዲህ አለርት ሆስፒታል አሁን እየገባን እንገኛለን እስቲ ይሄ ትልቅ ሆስፒታል የጥንት ሆስፒታል ነው ግቢው ምን ይመስላል ያለው ሁኔታ ዝም ብለን ለመቃኘት ያክል ነው ወደፊት ስለ ስራዎቹ እና ያለበት ሁኔታ ማቀርብላችሁ ይሆናል ዛሬ ግን በዚሁ ሳልፍ ገባብይ ሆስፒታሉንም አይቼም ስለማላቅ እንደኔ አይታችሁት ለማታውቁት አካባቢውንም ለማስጎብኘት ነው አላማዬ ስለዚህ አብረን ዞር ዞር ብለን እንመጣው መልካም ቆይታ አሁን በቀጥታ ወደ ድንገተኛ ከምና ክፍል መስመር አመራለሁ ከሳም ወደ ላይ ወጥቼ ግቢውን ተዟዙረና ያለን መልካም ቆይታ ወደ ተመልካቾቼ እንደምታዩት በግራ በቀኝ የወክ ማድረጊያው መንገድ እየሰሩት ይገኛሉ ከበከውጭ ጀምሮ እንዳየነው የተለያየ ግንባታዎች እየተከናወነ ይገኛል ይሄም እድሳት እየተደረገለት እንደሆነ ያስታውቃል ግቢው እንደምታዩት ዛፍ በዛፍ ነው በጣም ሰፊ ነው በተለይ የግቢው ስፋት ለበሽተኞች በጣም ረጅም ጉዞ ማድረግ እንዳለባቸው የተለያየ ክፍሎች ለመሄድ ያሳያል ይሄም እንግዲህ በጣም ትልቅ ግቢ ከመሆኑ የተነሳ ነው እስቲ ወደ ላይ ደግሞ ወጣ ብለን ወደ የሳምባ ነቀርሳ ህክምና ማዕከል አካባቢ ይመስለኛል ይሄ እንደዚሁም የተለያዩ የተገጣጣሚ የሰውነት አካላት ማምረቻም የሚል አይቻለው ምናልባት የዚህ ሆስፒታል እንግዲህ ወደፊት ምን ያሆናል ብዙ ከፍ ያሉ ስራዎች እንዳሉት ገምታለሁ በጣም ትልቅ ነው እንደምታዩት ወደ ላይም ገና እንወጣለን ተጉዘን ምን ጨርሶ አይደለም ይሄ እንግዲህ በመኪና ስለሆነ ነው እንደውም በፍጥነት የተጓዝ ነው እንግዲህ በእግር ቢሆን ደግሞ አስቡት በጣም ሰፊ ነው እንደምታዩት ነው ግቢው ደግሞ በግቢው ውስጥ ያሉት ዛፎች በዚህ መጠን መጠበቃቸው በጣም ያስደስት ነገር ነው ይሄ በዚህ አጋጣሚ እንግዲህ ለሆስፒታሉ አካላት ይሄንን ጥሩ ነገር እንዲቀጥሉ ግቢውንም አፕዴት ማድረጋቸውን ያሻሻሉት ያለው ነገር ያየሁት በዚህ ቅጽበት ያየሁት ነገርም እንዲቀጥል እናበረታታለን
ወደፊት ደግሞ ስለ ስራዎቹ ዝርዝር ነገር መንቃኝ ይሆናል። ወደ ተመልካቾች እናንተም ስለ አለርት ሆስፒታል ያላችሁን ኤክስፒሪየንስ በኮሜንት ላይ ሼር ማድረግ ትችላላችሁ። ሆስፒታሉ ያሉትን ስራዎችን እየከተቀስኳችሁ ቁጭ ደግሞ ለምታቆ ካላችሁ እዚህ ጋር አብረን መማማር እንችላለን ማለት ነው። ወደ ተመልካቾች አለርት ሆስፒታል ለመጀመሪያ ጊዜ የጎበኘሁት ነው። ያየሁትን ለእናንተ ሼር ያረኩገኛለሁ። ያው ትልቅ ሆስፒታል እንደነ የድሮቹ ሆስፒታሎች ጋር ሚሊክ ሆስፒታል፣ ካት ሆስፒታል፣ ዘውዲቱ የመሳሰሉት ጋር የሚመደብ የመንግስት ትልቅ ሆስፒታል ነው። ግቢውን አይታርገን ወጣለን። መልካም ቆይታ እንደሚሆንላችሁ ተስፋ አረጋለሁ። ለማታውቁትም በዚህ አጋጣሚ ያያችሁት ይገኛል ማለታችሁ ሼር ሰብስክራይብ ማድረግ እንዳትረሱ። ውድ ተመልካቾቼ መልካም ቆይታ። አሁን እዚህ ጥግ ደርሰን ዞረን ነው የምንወጣው። መልካም ቆይታ።